የመሐመድ አሟሟት ሐሰተኛ ነቢይ መሆኑን ያረጋግጣል። በቁርአን ውስጥ በተጻፈው መሰረት መሐመድ በአላህ ላይ የሚዋሽ ከሆነ አላህ የልቡን ስር ወይም ደምቅዳ በመቁረጥ ይገድለዋል። ቁርአን በሱረት አልሐቃ ላይ እንደዚህ ይላል፣ በእኛም ላይ ከፊልን ቃል በቅንፍ ያላልነውን በቀጠፈ ኖሮ በኃይል በያዝነው ነበር፣ ከዚያም ከእርሱ የልቡን ስር በቅንፍ የተንጠለጠለበትን ጅማት በቆረጥን ነበር፣ ከእናንተም ውስጥ ከእርሱ ላይ ከልካዮች ምንም አይኖሩም ይላል። 69 ከ44 እስከ 47 ላይ ነው የሚገኘው። በእንግሊዝኛው ንባብ እንደዚህ ይላል፣ And if Muhammad had made up about us some false sayings, we would have seized him by the right hand, then we would have cut from him the aorta. የመሐመድ አሟሟት እንዴት ነበር? በእስላማዊቱ ፊት ውስጥ በተጻፈው መሰረት መሐመድ በሃይበር አይሁድ ላይ ጦር አዝምቶ ወረራ በፈጸመበት ወቅት አንዲት አይሁዳዊት ሴት የተመረዘ ምግብ አብልታው ነበር። መርዙ አደገኛ ከመሆኑ የተነሳ ከምግቡ አብዝተው ከበሉት መካከል ቢሽር ኢብን አልበራ የተሰኘ ሰው ብዙም ሳይቆይ የሞተ ሲሆን መሐመድ ለሶስት ተከታታይ ዓመታት በመርዙ ከተሰቃየ በኋላ ሕይወቱ ሊያልፍ ችሏል። ይህንን የምናገኘው ኢብን ሰዓድ ኪታብ አልተበካት አልከቢር እንግሊሽ ትራንስሌሽን ቮሊዩም 2 ፔጅ 251 አፕ ቱ 252 እንደዚሁም ደግሞ አልተበሪ ሂስትሪ ቮሊዩም 8 ፔጅ 124 እንደዚሁም ሱናን አቡ ዳውድ ቡክ 39 ነምበር 4498 እንደዚሁም ሳሂ ሙስሊም ቡክ 26 ነምበር 5430 ሳሂ አልቡሃሪ ቮሊዩም 5 ቡክ 59 ነምበር 713 ላይ እናገኛለን። የሚገርመው ነገር መሐመድ የመርዙን ውጤት በራሱና በጓደኞቹ ላይ ከተመለከተ በኋላ ከምግቡ ውስጥ መርዝ መኖሩን በእጁ የነበረችው የፍየል ቅልጥም እንደነገረችው መናገሩ ነው። አንዳንድ ሙስሊሞች ይህንን ማጭበርበሪያ ለመሐመድ ነብይነት እንደ ማረጋገጫ ተአምር ሲጠቅሱ ይታያሉ። መርዙን ቀምሶ አይቶ ከጎኑ የነበሩት ሰዎች የፊታቸው መልክ ሲቀያየርና ከንፈራቸው ሲጨማደር ተመልክቶ በምግቡ ውስጥ መርዝ መኖሩን የፍየል ቅልጥም ነገረችኝ ብሎ የተናገረውን ሰው ማመን መሰረታዊ የማመዛዘን ችሎታን ከማጣትም የከፋ ነው። የሆነ ሆኖ የጉዳዩ አስኳል ይህ ነው። መሐመድ በሃይበር በበላው መርዝ ምክንያት ሲሰቃይ ከኖረ በኋላ ህልፈቱ ሲቃረብ የልቡ ስር እንደተቆረጠ እንደተሰማው ተናግሮ ነበር። የአልጠበሪ ታሪክ ቅጽ 8 ገጽ 124 ላይ እንደዚህ ይላል፣ የአላህ መልእክተኛ በሞቱበት ህመም ተይዘው ሳሉ የብሽር እናት ልትጎበኛቸው መጣች። እሳቸውም እንዲህ አሉ፣ የብሽር እናት ሆይ በሃይበር ከልጅሽ ጋር ከበላሁት ምግብ የተነሳ የልቤ ስር እንደተቆረጠ ይሰማኛል። በእንግሊዝኛው ንባብ እንደዚህ ይላል፣ ዘ ሜሴንጀር ኦፍ ጋድ ሰይድ ዱሪንግ ዘ ኢልነስ ፍሮም ዊች ሂ ዳይድ ዘ ማዘር ኦፍ ቢሽር had come in to visit him. Bishr, at this very moment, I feel my aorta being severed because of the food I ate with your son at Khaybar. ይላል። እንደዚሁም ሳሂህ አልቡኻሪ ቅጽ 5 መጽሐፍ 59 ቁጥር 713 ላይ ተመሳሳይ ነገር ተጽፏል። አይሻ እንዳወራችው ነቢዩ በሞቱበት ህመም ሲታመሙ ሳሉ እንዲህ ብለው ይናገሩ ነበር፣ አይሻ ሆይ በኸይበር ከበላሁት ምግብ የተነሳ እስካሁን ህመም ይሰማኛል። በዚህ ሰዓት ግን ከመርዙ የተነሳ የልቤ ስር እንደተቆረጠ እየተሰማኝ ነው። በእንግሊዝኛው ንባብ እንደዚህ ይላል፣ ናሬትድ አይሻ ዘ ፕሮፌት ኢን ሂዝ ኢልነስ ኢን ዊች ሂ ዳይድ ዩዝድ ቱ ሴይ ኦ አይሻ አይ ስቲል ፊል ዘ ፔን ኮዝድ ባይ ዘ ፉድ አይ ኤት አት ኸይበር ኤንድ አት ዚስ ታይም አይ ፊል አስ ኢፍ ማይ አኦርታ ኢዝ ቢንግ ከት ፍሮም ዛት ፖይዝን። በእስላማዊቱ ፊቶች ውስጥ የሰፈረውን የመሐመድን የህልፈት ታሪክና በቁርአን ውስጥ አላህ ተናገረ የተባለውን በማስተያየት የምንደርስበት ድምዳሜ የሚከተለውን ይመስላል። አንደኛ፣ አላህ በቁርአኑ እንደገለጸው መሐመድ ሐሰተኛ ሆኖ ከተገኘ የልቡን ስር በመቁረጥ ይገድለዋል። ሁለተኛ፣ መሐመድ ለሞት ሲቃረብ የልቡ ስር እንደተቆረጠ ተሰምቶት ነበር። ሶስተኛ፣ ስለዚህ በቁርአን መስፈርት መሰረት መሐመድ ሐሰተኛ ነቢይ ነው። ይሄ ለመረዳት ቀላል የሆነ ሎጂክ ነው። በመጀመሪያ ደረጃ አላህ በቁርአኑ እንደገለጸው መሐመድ ሐሰተኛ ሆኖ ከተገኘ የልቡን ስር በመቁረጥ ይገለዋል። ስለዚህ መሐመድ እንዴት ነው የሞተው? ልክ ሊሞት ሲቃረብ የልቡ ስር እንደተቆረጠ እንደተሰማው ተናግሮ ነበር። ስለዚህ በቁርአን መስፈርት መሰረት መሐመድ ሐሰተኛ ነቢይ ነው። ውድ ሙስሊሞች፣ ከላይ የተጠቀሰውን አመክንዮአዊ ድምዳሜ ያሳየኋችሁ ሃይማኖታችሁን ለማብጠልጠል ወይንም ደግሞ እናንተ ነቢይ ብላችሁ የምታከብሩትን ሰው ለማንኳሰስ አይደለም። በገዛ መጽሐፍታችሁ ውስጥ የሌሉ የግል ሐሳቤን ስላልጨመር ሃይማኖታቸው እንደተነቀፈ ሊሰማቸው አይገባም። ነገር ግን የመሐመድን ነቢይነት ለማረጋገጥ በተጻፉት መጽሐፍት ውስጥ እንዲህ ያሉ አስደንጋጭ ነገሮች ስለምን ተገኙ በማለት ትጠይቁ ዘንድ አበረታታችኋለሁ። ሙስሊም ሊቃውንት እነዚህ ትውፊቶች የመሐመድን ሐሰተኛ ነቢይነት የሚያረጋግጡ መሆናቸውን ቢያስተውሉ ኖሮ በሌሎች የመሐመድ የታሪክ ድርሳናት ላይ በፈጸሙት ሁኔታ ቆርጠው ባወጧቸው ነበር። ለምሳሌ ያህል ኢብን ሻም የተባለው ሙስሊም ሊቅ በኢብን ኢስሐቅ ከተጻፈው የመሐመድ ግለ ታሪክ ውስጥ የመሐመድን ሐሰተኛ
ሐሰተኛ ነብይነት የሚያረጋግጡ ታሪኮችን ቆርጦ ማውጣቱን እንዲህ ሲል ይናዘዛል። ለመነጋገር አሳፋሪ የሆኑ ነገሮች፣ አንዳንድ ሰዎችን ሊያስጨንቁ የሚችሉ ጉዳዮችና በአልባካኢ የኢብን ሻም መምህር ነው ተአማኒ ተደርገው እንደማይቆጠሩ የተነገሩን ጉዳዮች እንዲወገዱ አድርጋል። ይህንን የምታገኙት አልፍሬድ ጉለም ዘ ላይፍ ኦፍ ሙሐመድ ብሎ የኢብን ኢስሐቅን ሲረት ረሱላላህ የሚለውን መጽሐፍ በተረጎመበት ትልቅ ቮሊዩም ባለው መጽሐፍ ውስጥ ነው። ገጽ 691 ላይ ይገኛል። ውድ ሙስሊሞች የመሐመድን ሐሰተኝነት የምታውቁበትን ግልጽ ማስረጃ እግዚአብሔር አምላክ በሉዓላዊ ስልጣኑ ከእስልምና የሃይማኖት ሊቃውንት የቅጥፈት መቀስ ሰውሮ አቆይቶላችኋልና ንቁ።